بسم الله الرحمن الرحيم. In the name of Allah, the Most Gracious, the Most Merciful. የመሳሰሉ በርካታ ነገሮች ይኖራሉ። ሊጠቀሱ የሚገባቸው ዋና ዋና ነገሮችን ግን ሳልጠቅስ ማለፍ አልፈልግም። መሰረታዊ ነገሮች ናቸው። አንድ ሰው ስለ አንድ ሰው ለመናገር ነቅድ ይባላል። ቅድም ጠቅሻለሁ መግቢያ ላይ ነቅድና ረድ ይለያያሉ። ነቅድ ማለት በቃ ሰውየውን መልካሙንም መጥፎውንም ካነጻጸርክ በኋላ የምትሰጠው ድምዳሜ ነው። ይሄን ለማድረግ የሚያስፈልጉ መስፈርቶች አሉ። የኔ ቢጤው ተነስተው ነቅድ ማድረግ አይችልም። ነቅድ ማድረግ የሚችለው ብቃት ያለው ብቻ ነው። እነዚህ ሹሩጦች አራት ሸርጦች አሉ። አንደኛው ሸርጥ علم ነው። علم የሌለው ሰው جرحنا تعديل اسم مغبات مفصوم አይችልም حرامه ካደረገው معصي ነው ለምን እንግዲህ اجماع ያለበት አባባል ነው የሰለፎችን አቋል ማንሳት ይቻላል ያው የጊዜ ጥረት ካልገደበን በስተቀር ማለት شروط المتكلم في الرجال አራት ናቸው الشرط الاول ان يكون عدلا مرضيا في دينه وصدقه وامانته ونحو ذلك ተናጋሪው ሰው የራሱ ሚዛናዊ መሆን አለበት ዲኑ የሚታመንበት መሆን አለበት እውነተኝነቱ የተረጋገጠ መሆን አለበት ታማኝነቱ መረጋገጥ አለበት ሁለተኛው ሸርጥ ደግሞ የሚናገረው ነገር የሚያጣራ መሆን አለበት ተናጋሪ አረጋግጦ ቃልን በሰውየው ልክ ልብስ እንደመተር ማለት ነው ልታስተፋ ስትል ቁመትህ ተለክቶ ነው የምታስተፋው እንደምትፈልገው ተደርጎ ስለ አንድ ሰው የሚመጥነውን ካልሆነ ዘልም ነው የሚሆነው جرح مهونة تعديل مهونة سوستا نيو صحيح التحمل مهونة اللبت ايه عند سو رجل الجرح نو لما بال مياس كلاونو ليلاو لما ناقر مياس فلقود عرات شرقود عند علم نو علم شرط مهونة اياكي اللوم الله سبحانه وتعالى بقرآن بغزوب وطنو من ناقره تقولوا على الله ما لا تعلمون ما تتوقفن كما ناقر الله يستنك قالنو ميو ما تتوقفن عدتناك ما يقباهن مالا علم لما نيوم ناقر شرط نو በተለይ ደግሞ ስለሰዎች ለመናገር ትልቁ ሸርጥ ነው قال الذهبي رحمه الله امام الذهبي እንግዲህ ከታወቁ ያለ ሱና ሊቃውንቶች ናቸው የኢብኑ ተይሚያ ትልሚድ ናቸው ምን ይላሉ ሚዛን الاعتدال في نقد الرجال የሚባል kitab አላቸው እዚሁ ጉዳይ የተጻፈ አራት ምጀለድ ነው ማየት የፈለገ ይችላል እኔ ያሳየዋለሁ ማለት ነው الكلام في الرجال ስለሰዎች መናገር لا يجوز الا لتام المعرفه وقتو ሙሉ ለሆነ ሰው እንጂ አይፈቀድም تامل ورع اللهم مفاطم يسمو على له نفسه بالتامل وقال السبكي رحمه الله سبكي دغمو من يلالو ومما ينبغي ان يتفقد ايضا حاله في العلم يتايي كميغباچو نغروچ مكاكل عنده يسويو يعلم درجه لتايي كبال يغلي مبتدئ نو غلي سني نو انت مجمريا عالمنا ويس جاهلنا بلو متاي تلبت تناغاري راس في العلم بالاحكام الشرعيه شرعنا احكام مياك هنا لم يبال فرب جاهل ظن الحلال حراما سنت جاهل على حلال النجر حرام مسلوت فجرح به بذا سبب ميتتعلا ومن هنا اوجب الفقهاء التفسير لذي تبان الفقهاء عند سو ليلان سو جرح سيارج مكنياته مغلط አለበት ما برارات አለበት يالو لمن ليتوضح الحال ونيتو كلس اللي هونو قاعدة في الجرح والتعديل يتبالى مصاف لاي 47 قد لا يغنيال لي غري علم شرط نو علم سيبال بزو نغروچن يزال عند نغر بتا ايدلم علم مست نيغبو نغروچن التكاكسنا مجمريا قالو يياذون ترغم مرادات ميجل مهونال يتناغر كو قال منن ياسكتلال سويزم بلاو قالاتن يوروغورونا يقالا ين منناغروت قال راسو ترغمون اندهون ما ياوقو ينورال لذلك الخبره بدلاله الالفاظ عند شرط علم ملوث ميغبا ما قال ابن القيم والعلم بمراد المتكلم يتناغاري نكغر مردات يعرف تاره من عموم لفظي عند نجي كقالوا تردوا تشلاله وتاره من عموم علتي كمكنياتو لمن يتناغره نو كميلو والحواله على الاول اوضح لارباب الالفاظ قالوا نايتو ميردوا سوتشالو لنسو يمجمريا يستطاعوال وعلى الثاني لأرباب المعاني والفهم والتدبر وقد يعرض لكل من الفريقين ما يخل بمعرفة مراد المتكلم عندنا ناقاري نقكر حصاب
ለመረዳት እንቅፋት የሚሆንባቸው ነገር ሊያጋጥማቸው ይችላል። አሳሳች ተናጋሪዎች አንዳንድ ጊዜ አንድን ቃል ሰውየው ካሰበው ውጪ ትርጉም ሊሰጡት ይችላሉ ወይ ደግሞ ቃሉ ከሚያካትታቸው ሐሳቦች ያጠረ ትርጉም ሊሰጥ ይችላል። ስለዚህ አልተናገረም ይባላል። ተናግሮ ይያለ ያለመረዳት ችግር ወይም ደግሞ ቃሉ ሊገለጽበት ከተፈለገው ሐሳብ በላይ ያሸክሙታል። በእንዲህ አይነት ነገሮች የሚፈጠር ችግር ብዙ ችግር ያስከትላል። አሁን ያለው ችግርም ይሄ አንናገር ራሳቸው አዋቂዎች አይደሉም። አንተው እየተናገሩ ነው ያሉት። وإن كنت لا تدري فتلك مصيبة وإن كنت تدري فالمصيبة أعظم يقولون إعلام الموقعين يتبعون مطافات شوالي نوبة مقيمة تنكرون مالانا ليلة وزو علم التكم يقبون قروج مهاكل معرفة أحوال الرجال وأخبارهم يسوكي هنا يتام أوكي أسفل لقال عند سو أدمي لكون سنان متكتات لسنان ملفا وقرقاري كهونة مسراو ستة تنقوا بل دانو موسري اللبك هون بلو عيدر لمن አጥፍቶ እንደዚህ ሊደረግ ይገባል። አህዋላቸው ደሞ ሌላው ሰው ደግሞ ግዴ ቢድዓ ምሰራ ከቢድዓ ሰዎች ጋር የሚኖር ሙክተዲን የሚደግፍ ሆኖ ከታወቀ አልፎ አልፎ ምሰራቸው ሐሰናቶች ባይካዱም ከሙክተዲ ጎራ መውጣት አይችልም ማለት ነው። ስለዚህ የሰዎችን ሁኔታ ማወቅም ያስፈልጋል። ይሄ ነው قال السبكي رحمه الله في ذكر شروط المؤرخ ያንደን የታሪክ ጸሐፊ መስፈርት መሟላት ያለበት ብሎ ሲናገሩ ምናሉ አይኩን عارفاً بحال صاحب الترجمة የሰውየውን ሁኔታ የሚያውቅ መሆን አለበት። علما ودينا علمه እንዴት እንደሆነ دينه እንዴት እንደሆነ وغيرها من الصفات حتى باهري ቁጠኛ ከሆነ በትንሽ ነገር ትልቅ ሊናገር ይችላል። ደግሞ ተቃራኒው ከሆነ ደግሞ ከባዱ ነገር ቀለል ባለ ቃል ሊገልጽ ሊሆን ይችላል። የሰውየውን ሁኔታ ማወቅ ራሱ ሌላ ነገር ነው። وهذا عزيز جدا ايه በሰዎች ላይ በጣም ውድ የሆነው ይሄ ነው። ትክክለኛ የሰውን ማንነት አለመገንዘብ وقال الشيخ يحيى عبد الرحمن المعلمي اليماني رحمه الله ليس نقد الرجال بالامر الهين سوت المتجس دي قلال نجر ادلم فان الناقد متجس لا بد ان يكون واسع الاطلاع على الاخبار المرويه فلتزغبوا زغباوت تلقي هنا جنزابينا اوقات يالو بزوچن يانبب مهون አለበት براري صفوچن امبو አይደለም عارفا باحوال الرواه السابقين يقدم تزغابيوچن ሁኔታ የሚያውቅ መሆን አለበት። علم الجرح والتعديل راسه ይቻላል ተቀምጧል እንዴት አርጎ ነበር ሽሩት የነበረው የሚለውን የሚያውቅ ሰው መሆን አለበት። የዘጋቢዎችን ያገራቸው ራሱ ባህል መታወቅ አለበት። እንዴት አኗኗራቸው ጭምር እንደገና አንድ ነገር ሲናገሩ ምን እንደሚያስቡ መታወቅ አለበት። እንደዚህ ማል ቆም ልበልና አንድን ጨምር አንድ ቃል ሁለት ሀገር ላይ ሁለት ትርጉም ሊኖረው ይችላል። ለምሳሌ አንዳንድ አረብ ሀገሮች ብትሄድ لحم ولا سمك ይላል። ስጋ ነው የምትፈልገው አሳ ነው ይላል። አሳን لحم ብለው አይጠሩት። ሰውየው والله ተጋል በላም ብሎ ሲያበቃ لا اكل اللحم ብሎ አሳ ቢበላ የት ሀገር ሰው ነው ተብሎ ሊጠየቅ ይገባል ይላሉ ፉቃሃዎች። ለምን لحم ብለው የማይጠሩት ሊሆን ይችላል? አከበረ ቁርአን እንግዳ لحم ብሎ ታልኩ تستخرجون اللحم طريا ይላል ተጋብሎ ጠርቶታል። ይሄ ምንድነው ቃላት በየአካባቢው የተለያየ ትርጉም ሊኖራቸው ስለሚችል ሰዎች ባላሰቡት በሚፈጽሙት ነገር ተተር ተደርጎ እንዳይወሰድ ነው። እንዲህ አይነት ደግሞ ጠንቃቃ የሆነ ህግም የሚናገሩት ዒልምና ወራዕ ያላቸው ሰዎች ናቸው። አላህን የሚፈሩ ሰዎች ናቸው። ሌላው ሶስተኛው እዚሁ ዒልም ውስጥ የሚገባው العلم بأسباب الجرح والتعديل አንድ ሰው ለምን ጀርህ እንደሚደረግ እንደሚተች ለምን ደግሞ ዓዲል ነው ተብሎ እንደሚወደስ ምክንያቶቹን የሚያውቅ መሆን አለበት። ዝም ብሎ ደስ ያለውን ዓዲል ነው ብሎ ከፍ አድርጎ ሰማይ ማዝለቅ የጠላውን ደግሞ ይሄ ضعيف ነው ወይም እንዲህ አይነት ነው ብሎ ማምዘግዘግ እንዳይመጣ ሰበቦቹን ማወቅ ያስፈልጋል። ስለዚህ አንድ ሰው ዝም ብሎ ቢያመሰግነው ተቀባይነት የለውም ዑለማው الجرح والتعديل ዘንድ ቢተቸውም እንደዚሁ። قال ابن حجر رحمه الله ينزهة النظر نزهة النظر يبالو الكتاب لا يجوم تتشالو من الالو تقبل التزكية من عارف بأسبابها عند سو تزكية بيارك عند سو يتزكيان سبب مياقونا نكبلو علنا لا من غير عارف ما يقصو ايد اللما لألا يزكي ما يظهر له ابتداء ينقد بايو لما سكنه يجلا من غير ممارسة واختبار سو يون عبرو الطايمور سيفتشو حكم لسرشلا عند يونسو فلان عدل قالنا عند سو امسكنا له عند امام زند يا مصطلح كتابه جانسته كيف عرفته اني تاوقه سيلو الم ترى الى طول لحيته قالوا كيف معرضاتهم كان على يهم اندي قالوا اقول بس بسامنت بور بس دفر بكل نجر ايه بتاع سو يون سو سو يرجعوا يجي
علمو تقوى اتباعو منو متايت يالباچو بزو نغروچ አሉ እኛ ዝም ብሎ ጥራዝ መጥቅ በረራ እየበረረ ነው እንጂ ያለ ነው ማለት ነው ايوه ብቻ መጣ ጥራዝ تعالى رجل احمد ابن يونس عبد الله العمري ضعيف عبد الله العمري يبقى سوي ضعيف نو እንዴ قال قال انما يضعفه رافضي مبغض لابائه አባቶችን የጠላ ሺዓ ነው እሱም ضعيፍ ነው ሚላል ولو رايت لحيته وخضابه وهيئته لعرفت انه ثقة ጢሙን እንድታርጎ እንደቀባት እንድታርጎ እንዳበጠራት ሁኔታውን ብታይ ሲቃ ነው ተለው ነበራል እንዴ ሲቃ ደረገው እንዴ እኔ ያልኩት እንዳይመስላችሁ خطيب البغدادي الكفاية የተባለው ኪታባቸው ላይ 139 ገጽ ላይ ያስቀመጡት ነገር መታየት ያለበት ብዙ ነገር አለ ዝም ብሎ ጥራዝ መጥቀ አይደለም فوثقه احمد لجمال هيئته وقد نص العلماء على ان حسن الهيئه مما يشترك فيه العدل والمجروح ايه قطتاو ما مارو رومسو مدفومسو ليغارابت ይችላል الشيعة مشايخوج بتاعاتهم አለባበሳቸው አጠማጠማቸው ጢማቸው የተለየ ነው ግን ሙታይበ ቃል ግን ፈሳድ ሸራት አይዋል اعوذ بالله من شرور انفسنا አንድ ሰው ደግሞ የሆነ ሰው جرح አደረገው አወረደው ለምን አሉት رأيت سماك ابن حرب يبول قائما فلم اكتب عنه امه شنا ايتوالو ስለዚህ እስን ሐዲስ አልከተበም አለ النبي صلى الله عليه وسلم نبياتكم كما شنتوال مسلم يلا حديث اتى صباطه قوم فبال قائما حذيفه بن اليمان يورو حديث قوم مشنات ميكلكلو حديث يمريته هنيتا انكر يالنا عند عند اسفلت نجر ميرج كونه نو يتكلكلو انجي شلتو سيعرفبت ميتطاو كونه نا لبسون ما ينجس كونه تجري له ቆሞ ሲሸና ስለያየው ብቻ የቦታ ነው የሸናው ምክንያቱም እንድነው ታጣራም ብሎ ይሄ ሰውዬ ከሱ ላይ حادث ሊወራ ይገባል ላ ተስማዑ ዒልመሁ አለ የሱን ዒልም አታዳምጡ እንዲህ አይነት አቋም ይወስዳል وقد ثبت ان النبي صلى الله عليه وسلم اتى صباطه قوم فبال قائما ليلو አራተኛው ዙ ዒልም ውስጥ ይገባ ነው አሁንም الملكه النقديه عند ሰው የመገምገም አቅም ችሎታ ያላቸው ሰዎች አሉ ዝም ብሎ ዒልም ያለው ሰው ሁሉም ለዚህ ብቃት የለውም ስለዚህ ሙሐዲሶች ብዙ ናቸው አህሉ الجرح والتعديل ግን ጥቂት ናቸው ሁሉም ሙሐዲስ አለ الجرح አይደለም ሁሉም ሙሐዲስ አለ التعديل አይደለም ሐዲስ ያወቀ እኮ ጥቂት ሰዎች ናቸው አህሉ الجرح والتعديل እንደነ ኢማሙ አህመድ እንደነ ያህያ ኢብኑ ማዒን እንደነ ቡኻሪ እንደነ ትርሚዚ እንደነ ሰዒ ዳቦ ዳውድ እነዚህ የተወሰኑ ሰዎች ናቸው አህሉ الجرح ግን رجال الكتب السته ከላይ ከታች ድረስ ያሉት ብዙ ናቸው በሺዎች የሚቆጠሩ ናቸው ሁላቸውም جرح ያደርጉ የተወሰኑ ብቻ በዚህ ተخصصي ሆኑ ፕሮፌሽን ሰዎች አሉ ሙያ ነው ራሱ ማለት ነው الملكه النقديه ያስፈልጋል ይሄም ዑለማዎች የተከሱት ነው قال الحافظ ابن حجر رحمه الله ينبغي الا يقبل الجرح والتعديل الا من عدل متيقظ جرحنا تعديل ራሱ عدل ከሆነ ሰው የተመሰከረለት ከሆነ ሰው እና ንቃት ካለው እንጂ ንቀበል አይገባም جرح ማለት አንድ ሰው መተቸት ማለት ነው تعديل ማለት ደግሞ ጥሩነቱን መግለጽ ማለት ነው ጥሩ ነው ብለህም ለመናገር መጥፎ ነው ብለህ ለመናገርም የሰውየው የተናጋሪው ብቃት እንደገና እሱ ራሱ መስፈርቶችን ማሟላቱ መታየት አለበት አሁን እስካሁን እየዘረዘርኩ ያለሁት በዒልም ዙሪያ ያሉት ናቸው አምስተኛው እዛው ዒልም ውስጥ የሚገባ ነው አተአኒ ወተሰቡት ረጋ ማለትና ነገሮችን ማጣራት የሚችል መሆን ይሄም ዑለማው الجرح والتعديل ገልጸውታል قال الشيخ المعلمي اليماني رحمه الله والحكم على العلماء والرواة يحتاج الى نظر وتدبر وتثبت በዑለማዎች ላይ አንድ ትችት መስጠት ረጋ ብሎ አጣርቶ አስተውሎ መመልከት ያስፈልጋል አሸደ مما يحتاج الى الحكم في كثير من الخصومات በርካታ ክሶች ላይ ፍርድ ለመስጠት ከሚያስፈልገው ጥንቃቄ የበለጠ ሰዎች ላይ መናገር ጥንቃቄ ያስፈልጋል ያቱም ዳኝነት ከሆነ አንቀጽ ገልጸህ ነው የምትናገረው ይሄ ግን ባንተ ላይ ነው የተጣለው በጀርህ ወተዕዲል አህለ ነኝ በሚለው ሰው ላይ ነው የተጣለው ስለዚህ በጣም አደጋ ነገር ነው ሪባ አለ ነው ማለ ዘው እንደይገባ በጣም ያስፈራዋል አኺራ ነው ማለት ቀስዱ ዝም ብሎ ማሸነፍና የሆነ አንድ አካል ከፍ ማረግ ወይም ዝቅ ማረግ ከሆነ የቡድን ጉዳይ ይሆናል ችግር የለውም ይቻላል ሸርዓን አይቻለም እንጂ ማለት በተጨባጭ እየተደረገም ነው ያለው ላኪን ሸርዓን ይሄ شرط ነው ተሰቡት ያስፈልጋል ለምን ይባል ለምሳሌ አሁን እዚህ በአገራችን ያለ جرح እንዴት ነው መሰላችሁ መጀመሪያ علم የሌለው ነው جرح የሚያደርገው ሁለተኛ ደግሞ جرح የሚያደርገበት ምክንያት ምንድነው አንድ ሰው جرح ያደርጋል ለምሳሌ እንበልና እሱ ነው እንደምን አንዱን جرح እናደርጋለን ሌላ ሰው እሱ ጋር ቆሞ ካየ አብሬ جرح አረጋዋል ሶስተኛ ሰው አብሮ እሱ ጋር ቆሞ ካየ አብሬ ተቸዋል በቃ ቡድኑ በሙሉ ገደል ገባ ማለት ነው ገሌን ሰላም ያለ ገሌን የዘየረ ገሌ አጠገብ ያለፈ ገሌ ጋር ሲያዳምጥ የተገኘ ገደል ይገባ هذا ليس منهج الاسلام ابدا ولا منهج اهل السنه اتحداك
እርግጠኝነት የሚከራከረው هذه كتبهم شاهدة بيننا مسكراچن الناس كتاب نو زي مدردركوت 1 7 8 እስከ 10 የሚሆኑ መጻፎች አሉ ይሄ መንሃጅ አለ ሱና አይደለም ይሄው ያስቀምጡ ያሉት ሸርጥ ይሄ ነው ይሄ አሁን ከብኑ ሐጀር ከያህ የሙዓሊም የተከስኩት ንግግር አተንኪል የተባለ መጻፋቸው ላይ ነው የሚጠቅሱት አንደኛ ሙጀለድ 53 እስከ 54 ድገጽ ድረስ ካለው ነው የተወሰደው አተንኪል የሚባለው በነገራችን ላይ يحيى المعلمي يصافط انجي شيخ الالباني دغمو تحقيق ادرغوت انغدي كاراتو شرطوچ اسكاهون سلا علم نه يتناغاكرنو بعلم زوريا بعلم سر ليكاتتو ميچرو كلتهنياو شرط ورع اللسان يملاس الله المصافنا تنكاكان يچي يملاس انكسكاتي بزو ترارات تاسوطام غلبت اتسجم بتام قلالنا سلازي اندفلغا انكساكساتال غن ائمه الاسلام ከሁሉ ካስተነቀቁት ነገር ሁሉ ትልቁ ምላስን ተጠንቀቀው አር ሐዲስ ራሱ ነብይ ሰለላሁ ዐለይሂ ወሰለም ሙዓዝ ኢብኑ ጀበል ምን አሉ ኩፍ አለይከ ሐዛ አሉ ምላሳቸውን ያዝ አደረጉና ይሄንን ተቆጣጠረው እፍና አድርገህ ያዘው አለ ያ ረሱላህ አو نحن مؤاخذون بما نتكلم በምን እናገረው ምን እንጠየቃለን ማለት ነው እንዴ አላችሁ قال وهل يكب الناس في النار على وجوههم او قال على مناخرهم الا حصائد السنتهم ሰዎችን በግንባራቸው ወይም ደግሞ ባፍንጫቸው እሳት ውስጥ የሚደፋቸው የምላሳቸው ምርት አይደለም እንዴ? የትርሚዚ የዘገቡት ሐዲስ ነው ሐዲስን ሐሰን ኢንሻአላህ። እና የምላስ እንቅስቃሴ ቀላል ነገር አይደለም። የምትናገረው ነገር ግራና ቀኝ ሆኖ የሚዘግብ መላእክት አለ። ዛሬ ሰው ዓለም ኑሮ አይደለም መታሰብ ያለበት። ما يلفظ من قول الا لديه رقيب عتيد له። አንዳንድ የሚተነፍሳት ንግግር ግራና ቀኝ ተቀምጦ የሚቆጣጠር ረቂብ አቲድ መላእክቶች አሉ። ቅርብ ተቆጣጣሪ ማለት ነው። ሐዲስ ሙዓዝ ኢብኑ ጀበል እስናዱ ሐሰን ብያችኋለሁ እዚህም ጠቅሶታል። ነብዩ ሰለላሁ ዐለይሂ ወሰለም ለመላው ሙስሊም የገቡት አንድ ቃል አለ። አንድ ተስፋ አለ። ምን ብለዋል? ቡኻሪ የዘገቡት ሐዲስ ነው። من يضمن لي ما بين لحييه وما بين رجليه اضمن له الجنه. ያል በሁለቱ ጢሞቹ ከላይ በኩል ጢም ይበቅላል ጸጉር ይበቅላል ከምታናችን ላይ ከታች በኩል ይበቅላል በዚህ መካከለ ያለን የተቆጣጠረልኝ በሁለት እግሮቹ መካከለ ያለን ሁለቱን የተቆጣጠረልኝ ሰው ጀነት እንደሚገባ እኔ ዋስ ነኝ አለ። የምላስህን እንቅስቃሴ በቁጥጥር ስር ካዋልክ የምትናገረውን ሁላ ጀሃነም እና ጀነትን አስተውሰ የምትናገር ከሆነ እንደገና ብልትህን ከዝሙት ከተቆጣጠርክ ከተበከው ጀነት እንደምትገባ ዋስ እኔ ነኝ ይቀርብኛል ብለህ አትስጋ ብለው ሙስሊም ሰለም ቃል ገብቷል። ይሄን ለማግኘት አስቦ እንይናገር ሰው መሆን አለበት። قال ابن القيم رحمه الله ومن العجب ان الانسان يهون عليه التحفظ والاحتراز من اكل الحرام በጣም የሚገርመኝ ብዙ ሰው حرام ከመብላት መጠንቀቅ ይሳካለታል ይቀለዋል والظلم ظلم ከመስራት መጠንቀቅም ይሳካለታል والزنا والسرقه وشرب الخمر ومن النظر المحرم اجنبيان ከመመልከትም ከዝሙትም ከስርቆትም خمر كما تتطاطن ليتنقق يقلوا لا يكبدوا بذو سو وغير ذلك كذيم ليلا ويصعب عليه التحفظ من حركه لسانه يملاسن انكسكاسه مقطاطر كن بتان يكبدوا الله شيء لبلس يقول يناقر سيطو يكرم يا الله اتق الله حتى يرى الرجل يشار اليه بالدين والزهد والعباده لو عندان ديال بتام زاهد نو دين الله عباده الله تبلو متحسبون سويه وهو يتكلم بالكلمه من سخط الله لا يلقي لها بالا الله ان الناس قطا يونه نغير يناكرال جمت تايسطو انكون تراوس وتراوس ما حدث ولا حرج ابعد مما بين المشرق والمغرب كمسراك كمعراب يمرق يونه طفات يفسد ان شاء الله وكم ترى من متورع عن الفواحش والظلم ولسانه يفري في اعراض الاحياء والاموات لا يبالي ما انت سوى الله መጥፎ ነገሮችን ከመስራት ሲጠነቀቅ ሲጨነቅ ታዩአለ ዘልም አይሰራም ምላሱ ግን ያሉትንም የሞቱትንም እንዲሁ ሲያመነጅክ ሲሚከርማና የፍሪያው የፍሪ ማለት ተንጥቅጥቅ ቀርጎ የሚቀደር ለማለት የሰውን ክብር እንዲህ አይነት አለ። እንግዲህ የምላስ እንቅስቃሴ በጣም አለ። በተለይ ደግሞ ንግግሩ ዑለማ ላይ ከሆነ ጉዳቱ አንድ ሰው ላይ ቆም ዑለማ ላይ ከሆነ ሰው جاهል እንዲሆን ከነሱ ዒልም እንዳይወስድ دين اندايتفافا انكفات يونال انت بمتلفلفه تق الله. قال الامام ابن ناصر الدين رحمه الله يمتيني ادرسانا جو من الالو لحوم العلماء مسمومة يعلماء اشتقاء مرزا ما نو
ስጋቸውን ከበላ ይገልሃል አደጋ ይፈጥርብሃል ማለት ወዓደቱ الله في هتك منتقشيهم معلومه አላህ ደግሞ እነሱን ምዝቅ የሚያደርግ ሰው ሻዋርድ መኖሩ ለማዱ የታወቀ ነው ታደርቆል ወመወقع فيهم بالسلب እነሱን በመተቸትና በመሳደብ ክብራቸው ላይ የሚወርድባቸው ሰው ابتلاه الله قبل موته بموت القلب كما موته بفيت الله قلبون يجلاتنا بزي فتنوا الله ايمان من منا نعوذ بالله من ذلك ይሄንን الرد الوافر من كتاب الله ابن تيميان يشبطوا لا يصافط متن الرد الوافر على من زعم ان من سمى ابن تيميه شيخ الاسلام كافر ابن تيميان شيخ الاسلام قال سو يكفر على يالو توجا شيخ الاسلام قالاچو تكفر علاچو الاسلام سسمون نور على شيخ الاسلام يبال نور نور يا كفروا ለነዛ የጻፉት መጻፍ ላይ ነው ይሄንን መልስ የሰጡት የመጻፍ ላይ 197 ገጽ ላይ ነው የሚሉት ሲሩ አዕላም ኑበላ ደግሞ 10ኛ ሙጀለድ 94 ማየት ይቻላል ሲሩ አዕላም ኑበላ ዛሬ በአገራችን በሰፊው ይገኛል አልহামዱሊላህ ይሄ ነው የዑለማዎች አካሄድ ስለዚህ ወራ አልሊሳን የሚባለው ነገር በጣም አስፈላጊ ነው የምላስ እንቃቂ አላህን መፍራት قال الذهبي رحمه الله في كتابه الموقظة في علم الحديث في الصفحة الثانية والثمانين من يقوله والكلام في الرواة يحتاج إلى ورع انتهى فلا علماء وجه فلا زقاب وجه حديث سناقار وجه من ناقر فكامتهم أن لا تنكاك الله المفراد يسفل لقوال وبراءة من الهوى كثميت ندعمهنم يسفل لقوال الله بيتم يستيق لونه والميل كذنبال وخبرة كاملة يتموالنا دقمو مويام يتفل قوال بالحديث وحديث وعلالي ورجالي قريسة ويو وريعنا ومالت ملاسو ودا عند نقر كمان كثاكسو بفيد بكالبو عصبو فتن هجنكو آخرا يهوى التانيا اللي يقولو نتاكمو بتا منا قهونا مالت عفيفا اللسان بالا لو انكوان بسووش عرض كرتو بترا نقر انكوان دسو يو وريم يا بزاننا ማዳመጥ የሚያበዛ ከሆነ እኮ ዲኑ ላይ ኸላላል አንድ ሰው የሰማውን ሁሉ የሚያወራ መሆኑ ራሱ ለውሸት ይሄ በቂው ነው የሰማውን እኮ አውርቶ ነው ውሸት ያለው የሚሰማውን እንኳን አጣራት አለ እንኳን የሚናገረው ፈላምድ ላይ ሰብስተህ እንዴት ብሎ ቀላል ነገር አይደለም ስለዚህ ምን አሉ በኢሻራ መግለጽ ከቻለ በመላታ ይናገራሉ جرح ለማለክ ሌላው ሶስተኛው شرط التجرد والحذر من الهوى ከወገንተኝነት ከስሜት ገለልተኛ መሆን ይላል ለአንድ ቡድን የድጋፍ ስሜት ወይም የጥላቻ ስሜት ለአንድ ግለሰብ የቡድን ወይም የጥላቻ ስሜት ካለ ጀርፍ ተቀባይነት የለውም ኢማሙ ዘሃቢ እንቆ የሆነች ንግግር አለቻቸው ከላሙል አቅራን ይጥዋ ወላ ይርዋ ይላል አቻ የሆኑ ሰዎች ባልንጀራ የሆኑ ሰዎች አንዱ ባንዱ ላይ ቢነገር ተጠቅልሎ ይቀመጣል እንጂ አይወራም ማለት ምክንያቱም ይገፋፋው ብቀኝነት ሊሆን ይችላል ምን ሊሆን የሆነ ነገር ሊኖር ይችላል ሊላህ ነው የተናገረው የሚለው አጠያቂ ይሆናል እንኳን በእኛ ደረጃ ቀርቶ ዒልማችን ምናችን ዝቅ ያለ የሆነው በተላላቆቹ ኢማሞች ደረጃ እንኳን ይሄ ነገር ነበር አቅራን የሆኑ ሰዎች አንዱ ስላንዱ መናገር አይፈቀድም እስከማለት ድረስ ተናግሯል አተጀሩድ والحذر من الهوى ከስሜት ነጻ መሆን የሚለው ነው ማለት ነው يا ايها الذين امنوا كونوا قوامين بالقسط شهداء لله ولو على انفسكم الا ስትመስክሩ ለአላህ ብላችሁ መስክሩ በራታችሁ ላይ እንኳን ቢሆን በቃ እኔ ነኝ ጥፋተኛ ብሎ መስከር የሚችል መሆን አለበት አውል ዋሊደይ ወላጆቹ እንኳን ቢሆን አውል አቅረቢን እንድና ስሜት ተሰምቶት የኔ ወገን እንድትጀርህ ይደረጋል የሚል መሆን የለበትም ወንድሙ ምን አባቱ ወብተዲዕ ከሆነ ወብተዲዕ ነው ሱንኒ ከሆነ ሱንኒ ከዚህ መልኩ ነው መቀመጥ ያለበት ለኛ ቀርቶ ለነብዩላህ ዳውድ ተብሏል ደሞ ይሄ እንኳን ለተራሱ ያ ዳውድ ኢና ጀዐልናከ ኸሊፈተን ፊል አርድ فاحكم بين الناس بالحق ولا تتبع الهوى انت داوود هو بمدد الله يتوكل يادرغن حالنا وسوج متكل بتككل فرد سميتن انت تكتل علاج ايتطبق مو نبيي ناتشو سنتو سميتن يكتلالو تبلو ايتحسب غير مندنو ممكر علبس النبيياتي صلى الله عليه وسلم لك شرك قدرك فرانو ودك ادرك حالو اندالاچو مالو اين اشركت لا يحبطن عملك اندميلو ولا تتبع الهوى فيضلك عن سبيل الله لم يبال هوى حقا اندات تغردوش يقول شيخ الاسلام ابن تيميه رحمه الله وصاحب الهوى يعميه الهوى ويصمه يا هوى بالبيت هوى اوغور يادرقوال دنقورم يادرقوال ليلاون كفل لعالم ادامت جورو يزكى لعالم ايت عينو يتاورال اياياي فلا يستحضر ما لله ورسوله في ذلك
الله أنهم لتنيها الله جون حق الزبوت لا يعتاوثن تزايلهم ولا يطلبهم ولا يرضى لرضى الله الله يودوا لبلو ما للم يتسته ولا ورسوله ولا يغضب لغضب الله بل يرضى إذا حصل ما يرضاه بهواه يسوف الله قوت ميامو الله دست ميسنون قرسي قن دستي الله اندخونا قيل ويغضب إذا حصل ما يغضب ما يغضب له بهواه ميكوتاهم يسون هوا من أكفنا قرسي عقاتمو بيتشانو ويكون مع ذلك شبهة دينا كذي قارا دقمو يدين بجتا يتعمر بطال حق نبلو تبرير يدركوال قويل يدركو يموكران أن الذي يرضى له ويغضب له أنه السنة أن يتكوتاه ذلك السنة أن يتكوتاه ذلك لدينه من يسموه الله عندما يتناقروا تككلن يحقن قواب به هنا ولم يكن قصده أن يكون الدين كله لله وأن تكون كلمة الله العليا يا الله قال كف انديل يا الله دين انديل رقاقت يا نفسي يا سميت انداينور إياسبن قواب من مسجنن كفلقة اندي وصر كفلقة وين جقلنة لما سايد كفلقة عدنا قوتن كشا راسو حوانوار حقن يتناقرن قواب يو صحابي نبي صلى الله عليه وسلم تطيقه الرجل يقاتل شجاعة ويقاتل حمية ويقاتل ايش في سبيل الله فأي ذلك في سبيل الله عند الله بقول هو قال عند الله جنن عند الله لا اله بن يبقى يا اللي بتشن صحابه دي قاعده تصلي هنا بيقول الله سبحانه وتعالى انت بين بيقول بن يبقى يا اللي يشن قال مين بتعتم ايد هون قال من قاتل لتكون كلمه الله هي العليا فهو في سبيل الله بس بتعق هون يتطرا هون هي كان كبار نو الله يهون من هذه السنه النبويه من بال كتابات ولا خمسنيا مجلد 256 ላይ ነው የተከፈተው። ይሄን እንግዲህ ሐታ ሙብተዲዓ ላይ መልስ በመስጠት እንኳን የሰጡት አስተያየት አለ። ኢብኑ ረህመቱላሂ ዐለይ ሙብተዲዓ ላይ ረድ ያደረገ እንኳን ሰው እነኛው ሙብተዲዓ ላይ መልስ እየሰጠ ግን አላማው ሐቅ ማብራራት ለሰዎች ደግሞ ወደ خیر ነገር መምራት አስተቡ ካልሆነ አመለን ሷሊሃ ይሆንም። واذا غلظ في ذم بدعه ومعصيه كان قصده بيان ما فيها من الفساد ليحذرها العباد كما في نصوص الوعيد وغيرها وقد يهجر الرجل عقوبه وتعذيرا والمقصود من ذلك ردعه وردع امثاله عند عندك زي عند سو ليكرف خلال حجر المبتدع يبالو يمنا نساو طياقي نو كن يتقمو على تبلو يملسو على تبلو سيهم بتا نو حجر ميدرغو نو يالتمتميا والمقصود بذلك ردعه وردع امثاله ما ملسنا على ما يملس كونه تبزاو ميقتل كونه اندو ماكروفو كسو لسو ميدرغو دعوانا ويهيت اندي قارط مكنيات لميون مدرج يلبت مسكمالت درس يدوال ايه انغري ከሐዋ መራቅ የሚለው ሶስተኛው شرط ነው አራተኛው شروط الجارح الحذر من التعصب ከወገንተኝነት መጠንቀቅ ومعرفة الحق بالرجال حقن በሰዎች ከመለካት እገሌ ያልተናገረው ሁሉ ባጢል ነው ወይም እገሌ የተናገረው ሁሉ حق ነው በሚል حقن በሰው መለካት ከእንዲህ አይነት ነገር መጠንቀቅ ያስፈልጋል ይሄ ምንድነው تقليد ይባላል تقليد مالك بچفتن مكته مالك ني عند نغر تناغركو بقى اسو كتناغر حق نو متل كونه تقليد وي دغمو اسو يتناغرو كله باطل نو ميبالم كونه تقليد نو حجاو ميتايي كونه ماسرجاو ميتايي كونه يزان غزي نو تككل ميهونهنا الحذر من التعصب كتعصب كوغنتنينت كاغاغول وغنا متنكك ياسفلغال قال ابن حزم رحمه الله التقليد على الحقيقه انما هو قبول ما قاله قائل دون النبي صلى الله عليه وسلم بغير برهان تعصب مالت تقليد مالت عند سو كنبيو ليلى يالت يمناغرون نغير يا عالم اسرجا مقبل نو اسرجا مندنو سايبال تقلي بلوال سلا لبچا فجا اقوم مالت عدل ايه نو اون چگر يفطرو ايه اجماع تگيتو بتال تقليد نو بلو بمطرات بكل وقال الشوكاني رحمه الله هو قبول راي من لا تقوم به الحجه بلا حجه نگگرو حجه يال هونن سو يال حجه مقبل تقليد يبالا كندي هاينتو متنكك ياتفلغال لالو نزي شروط الجرح والتعديل يتبالوت نغروچ ناتشو اگراچن درجه اندم سو اسان ياموالا ايدلم يتناغر يالو يلدوم كن انلم ياموالو يلدوم انلم نيا علماوچ قالو الحمد لله بقات يالاتشو باگراچن كليلو اگر يالتنانسو ليكاونتوچ باگراچن يگنيالو انديت اندهونه ياو اننغاكربتالن اسكاونو تمرت اتقالاي منهج اهل السنه والجماعه على نقد الرجال والطوائف በሚል ርዕስ ኡስታዛችን ወቅታዊ አንገብጋቢ ርዕስ ስለሆነ ነው በዚህ ዙሪያ አጠንጥነው ትምህርቱን የሰጡት። ግን አሁን ወቅቱ የፈጠራቸውን አንዳንድ ጉዳዮች በዝርዝር ጥያቄውን ቀደም ሲል እኔ በዝርዝር ሰጥቻቸዋለሁ። የወቅቱ ወጣት የሚያነሳቸውን እነዛን ጥያቄዎች ኢንሻአላህ ወደ 14 ጥያቄ ሰጥቼ ነበር እሱን በደንብ አይተውታል ክታቦችን ይያዩ ኢንሻአላህ ሰፊ መልስ እናል። ቢስሚላህ ራህማን ራሂም
ኢኽዋን ተብሎ መጠራት ይቻላል ወይ? ካልተቻለ ኢኽዋን የሚለውን ስያሜ የተሰጣቸው ሰዎች ሰለፍ መባልን ለምን ጠሉ? አላህ ሙስሊሞች ብሎ ጠርቶናል ይበቃናል ይላሉ። አለሞችንም ይሰድባሉ ይባላል። በተለይ ሼክ ረቢዕን እውነት ነው ወይ? ጥያቄው ብዙ ጥያቄ ነው፣ አንድ ጥያቄ አይደለም። ኢኽዋን ተብሎ መጠራት ይቻላል ወይ? የስያሜ ጉዳይ ነገሮችን አይለውጥም። ስያሜው ስላማረ ሰውየው አምሯል ማለት አይደለም። ስያሜው ችግር ስላለበትም ደግሞ ሰውየው ችግር አለበት ማለት አያስይዝም። ኢኽዋን የሚለው ቃል ወንድም ማለት ነው፣ ሌላ ምንም የለውም። ኢኽዋን አልሙስሊሚን አንድ ጀማዓ አለ፣ በግብጽ ሀገር የተመሰረተ አቅሙ የፈቀደለትን ራሱ እችላለሁ ባለው እስላምን ለማገልገል ሞክሯል። ኢኽዋን ከአህለ ሱና ውጪ ነው የሚለው ትክክል አይደለም። ያው አህለ ሱና የሚባሉት ሊቃውንቶች ከአህለ ሱና ውጪ እንዳልሆነ አረጋግጠውለታል። መጽሐፎችን እያነበብን የምንመለስበት ነገር ይሆናል። ጥያቄውን አስተውሰኝ ልሰ ጥሩ ሰዎች ሰለፍ መባልን ይጠላሉ የሚባለው ማረጋገጫ ያስፈልገዋል። እንደገና እነሱ ናቸው መጠየቅ ያለባቸው እንጂ አይደለሁም። ኢኽዋን ሰለፍ መባልን አንወድም ያሉበት አጋጣሚ ካለ፣ እንደውም እኔ ያነበብኩት ሐሰን አልበና አለይሂ ረህመቱላህ ራሱ ወዓቂደቱን ሰለፊየቱን ይላል። ስለ ራሱ ጀማዓ ሲናገር አቂዳችን ሰለፊይ ነው ብሎ ነው የሚያስቀምጠው። እንዴት ሰለፊይ እንደሆነም በራሱ አንደበት በቻለው ገልጿል። የተወሰኑ ስህተቶች ያመለጡት ሊኖሩ ይችላሉ። ተመሳሳይ ስህተት ደግሞ ሌሎችም አይማዎች ላይ ይገኛል። እነሱ ሰለፊዮች ነን ነው የሚሉት። አይደላችሁም እያለ እያባረረ ያለው ሌላው ክፍል ነው። እኔ ሰለፊይ ነኝ እያልኩኝ አይደለህም ብሎ እኔን ማባረር፣ ሙስሊም ነኝ እያለ የለም ካፊር ነህ አንተ ክርስቲያን ነህ ብሎ እንደ ማባረር አድርጌ ነው የምወስደው ነኝ። ሰውየው በራሱ እኔ ይህንን ወደዋለሁ አምንበታለሁ አቋሚ ነው አለ። የለም አቋማ አይደለም፣ ውስጥ ችግር አለበት። አንተ የውስጥ መርማሪ ነህ እንደ አሸቀቅተ ቀልበሁ አሉ ነቢ ስ ላ ላኢላሀ ኢለላህ እያለ ገደለው። ኡሳመቱ ብኑ ዘይድ ሶሒሕ ሙስሊም ያለ ሀዲስ ነው፣ ሲገለው ገደልኩት እኮ አላቸው። ለምን ገደልከው? አይ ላኢላሀ ኢለላህ እያለ ለምን ገደልከው ስሉት፣ ወላሂ እሱ ላኢላሀ ኢለላህ ያለው እኮ ህይወቱን ለማትረፍ ነው እንጂ እነማ ቃለሃ ሙተዓዊዘን አላቸው፣ አምኖበት አይደለም አላቸው። አሸቀቅተ ቀልበሁ አሉት፣ ቀልቡን ሰንጥቀህ ነው የተረዳኸው? ህይወቱን ለማትረፍ ነው ያለው የሚለውን ከየት አወቅከው አንተ? ከይፈ ኢዛ ጃአትከ ላኢላሀ ኢለላህ የውም አልቅያማ አሉ። የቅያማ ዕለት ላኢላሀ ኢለላህ ከሳሽ ብትሆንስ እንዴት ትሆናለህ አሉ። ሐታ ተመነይቱ አኒ ለም አኩን አስለምቱ ኢላ ባዕደ የውም ኢዝን ይላል እሱ ራሱ ሙስሊም ያለ ሐዲስ ነው። ከዛ ዕለት ውጭ በሆነ እንጂ ባልሰለምኩ ኖሮ ብዬ እስከመመኝ ድረስ አለ። እነሱ አህለ ሱና ነን አሉ። ከሱና የነቀፉበት ነገር ካለ እዛ ላይ ተንቢህ ማድረግ ነው የሚያስፈልገው፣ መምከር። ይቺ ከሱና ጋር አትገጥምም፣ ይቺን ተዋት። ከሱና ጋር የገጠሙበት ካለ ደግሞ ይዞ መሄድ ነው። ለዚህ ደግሞ ኢብኑ ተይሚያ በሰፊው ነው የተናገሩት። እንዲህ አይነት ነገር ኑስህ ነው የሚያስፈልገው። በቃ ይሄ ነው እንጂ አንተ ከሱና ውጭ ነህ። አይ ወጣ አልወጣሁም፣ እዚሁ ነኝ ያለሁት። መስጂድ ውስጥ ነኝ የለም መስጂድ ውጭ ነህ አንተ ይባላል። ይሄ ዝም ብሎ ቅድም ስጠቅሰው የነበረው መንሀጁል ጀርሕ ወተዕዲል ራሱ ያልታወቀበት አካሄድ ነው እንጂ እነሱ ከአህለ ሱና ውጭ ነን ብለው ያወጁበት ቀን የለም። ሰለፍም አይደለንም አላሉም። እንደውም ሰለፍዮች ነን ያሉት። እኔ ስለ እነሱ መልስ መስጠቴ ካነበብኩት አኳያ እንጂ ከዚህ የበለጠ ደግሞ እነሱ ናቸው መስጠት ያለባቸው፣ ኢኽዋን አይደለሁም። በነገራችን ላይ ዑለማዎችን ይሰድባሉ ይባላል ለሚለው ዑለማዎችን የሰደቡበት አላነበብኩም። በስድብ የሚታወቀው ቡድን ማን እንደሆነ ግልጽ ነው። በአደባባይ ላይ እንኳን ኢኽዋንን ቀርቶ ኢኽዋን አይደለሁም የሚለውንም ጭምር ሰለፍይ ነኝ ብሎ ለ15 ዓመት ለ20 ዓመት የሚያስተምረውንም ሰለፍይ አይደለም እያለ በየመድረኩ እየሰደበ ያለው ክፍል ማን እንደሆነ ለማንም ግልጽ ነው። እኛ ደግሞ የስድብ አንደበት የለንም። ስህተትን ከመመለስ ውጪ የተሳደበን እንሰድባለን፣ የተደባደበን እንደበድባለን አንልም። እነማ ነቁል ሐስቡናላሁ ወኒዕመል ወኪል። ሰለፍዮችንም ሆነ ዑለማዎችን የሰደቡበት እኔ ራሴ አላነበብም። ከሰደበም የራሱ ወንጀል ነው። የሰደበ ሰው ካለ ተሳድቧል፣ ይጠየቅበታል። የእሱ ተከራካሪ ሼክ ረቢዕን ሰድቦ ከሆነ ሼክ ረቢዕ ነው የሚከሰው። ቂያ ማለት የሚፈርደው አላህ ነው። ደግሞ ዑለማዎችን ተሳደቡ ተብሎ አንድ ሰው አይጠቀስም። ሼክ ረቢዕ ብቻ ነው እንዲህ ዑለማ የሚባለው? ምን ለማለት ተፈልጎ ነው? ዑለማዎችን ሰደቡ ሼክ ረቢዕን አለ። ዑለማ የሚባለው ሰው ብቻ ነው? ኡመተል ኢስላም እኮ በሺዎች የሚቆጠሩ ዑለማ ነው ያለ። እኔ ሼክ ረቢዕ ይሰደብ የሚል አቋም የለኝም። ስህተት ነው ሼክ ረቢዕን መስደብ፣ ሌላንም ሰው መስደብ፣ ማንንም ዓሊም መተቸት መዝለፍ አደብ አይደለም። በተለይ ደግሞ ያላወቀና ያልተማረ ቅድም ኮሽሩጦችን ያስቀመጥኩትና የዑለማዎችን አባባል ከነገጹ ለመጥቀስ የተገደድኩት ለዚህ ነው። ማረጋገጥ የሚፈልግ ሰው ካለ ምናልባት ይህንን ካሴት ሰምቶ ገጹን ገልጦ እዛ ሄዶ ይፈትሽና መሐመድ የነገረን እንዲህ አይነት ቦታ ላይ ስህተት ነው ይበል። በዛ ገጽ በዛ አባባል ካላገኘው ምናልባት ጠብዓው ተለያይቶ ካልሆነ በስተቀር ማለት ነው እንጂ ዑለማዎችን መሳደብ ኢኽዋን ብቻ ሳይሆን ማንም ሰው ሊሳደብ አይፈቀድለትም። ኢኽዋንም ከተሳደበ ስህተት ነው። አንተም ከተሳደብክ፣ እኔም ከተሳደብኩ
علماء الإسلام المسادف وهم ما أنا مسلم سو مسلم إلا المسلم ليس سبابا ولا عيابا مسلم يهونا سو تفعدابي لهونا يكبهم زلافي لهونا يكبهم نملو ሌላው ወደ ዋናው ጥያቄ ስንመለስ በኢትዮጵያ ውስጥ አሊም የለም ተብሎ የሚገለጽበት አጋጣሚዎች እየሰፉ ነው። ዑለማ የለም አሊም የለም የሚባለው አባባል እውነት ትክክል ነው ወይ? ትክክል ደግሞ ካልሆነ ዑለማ አሊም ማለት ምን ማለት ነው በዝርዝር ቢያስረዱን። ቢስሚላህ ራህማን ራሂም። በኢትዮጵያ ውስጥ አሊም የለም የሚል ሰው ኢትዮጵያን ሙሉ ለሙሉ አውቃታለሁ የሚል ሰው ነው። በቃ ኢትዮጵያን እያንዳንዷን መንደር እያንዳንዷን አካባቢ እያንዳንዱን ግለሰብ የሚያቀሰው ይሄ ማለት ይችላል። እንዴ አይነሱ ደግሞ የለም ኢትዮጵያ ውስጥ ዓሊም መኖሩ እኛ ሳንሆን እነሱ አረቦች ራሳቸው በርግጠኝነት ያምኑበታል ይመሰክራሉ ውቅና ይሰጣሉ። ኢትዮጵያ ውስጥ ያሉ ዑለማዎች በጣም እንቆ ብርቅ የሆኑ ዑለማዎች ናቸው። ኢትዮጵያውያን የጻፉት መጻሕፍት በአረቡ ዓለም የመማሪያ መጻሕፍት ሆነው ያገለግሉ ነው ያሉት በሐዲስ በአቂዳ በነህው በተለያዩ ዘርፎች ኢትዮጵያውያን የጻፏቸው መጻሕፍት ይነበባሉ። እድላችን ሆኖ ለማታተም አልተቻለም እንጂ ያልታተሙት ደግሞ ቢወጡ ኖሮ ቁጥር ስፍር የሌላቸው ናቸው። ይሄ ሀገር እኮ የ1400 ዓመት በላይ የእስላም ታሪክ ያለው ሀገር ሰሃባ እንኳን ነበር ኢትዮጵያውያን ይሆኑ አይደል እንዴ? እንዴት አርጎ አንድ ሰው በጭፍን አንድን ኡማ የአንድን ህዝብ ታሪክ ገደል ሰዶ ሲያበቃ በጀህል? ይሄ ነው ችግሩ። በጀህልና በስሜት መናገር የሚያስከትለው ውጤት ይሄ ነው። ለምሳሌ ኢትዮጵያ ውስጥ ኢትዮጵያውያን ከሆኑ ዓሊሞች መካከል ዛሬ መካ የሚገኙት ዳራል ሐዲስ ያስተማሩ ያሉት ሼክ መሐመድ አሊ አደም ሁሉንም ትምህርት እዚህ ኢትዮጵያ ነው የተማሩት። እንዳውም እሳቸውን ያስተማሩ መሻይኾች እኔ ደርሼባቸው ሶስቱን ተመረጥባቸዋል። ሼክ መሐመድ ሰዒድ ተራ የነበሩት ሼክ መሐመድ ራፊዕ حفظه الله እና ሼክ አብዱል ባስት የሚባሉ ሼክ አብዱል ባስት ሚናስ የሚባሉ የነበሩ አንድ ትልቅ ዓሊም ሼክ መሐመድ አሊ አደምን አስተምረዋል። እነኚህ ሰዎች ደግሞ እድል የሆኑ አልሐምዱሊላህ ሶስቱም ላይ ተመረያለሁኝ መሐመድ ራፊዕም ዘንድ ማለት ነው። ሼክ መሐመድ ሼክ ከዚህ ሀገር ሄደው እዚያ ከተቀመጡ በኋላ መጻፍና ትምህርት ማስተማር እድል ነበር የገጠማቸው። ምክንያቱም ሲያዋቸው ባህር ናቸው ሸሃዳ ወረቀት የላቸው ግን ዕውቀታቸው ከሸሃዳ ሁሉ የበለጠ ሆነ። 3 4 ዶክተሬት መያዝ የሚያስችላቸው ዕውቀት ነው ያላቸው። ነፍዒ የሚባል ከስድስቱ የሐዲስ መራጆች መካከለ አንዱን ሸርህ አድርገዋል። አሁን ለምሳሌ ነው የነዚህንም ጠቅሰው ሸርህ ያደረጉት በ40 ሙጀለድ ነው 40 ጁዝ ነው በ20 ሙጀለድ አሁን እንደዚህ እንዳለ ይሄ ሸርህ ማየት ይቻላል። ሙስአብ እዚህ መጥቶ እየተሸጠ ነበር ያለው። የመሰከሩላቸው እነማን ናቸው? እነ ሼክ ሙቅቢል አልዋዲዒ رحمه الله عليه ለዚ ለሼክ በቃ ሊቅነታቸውና ከኢብኑ ሐጀር ፈትሁል ባሪ ቀጥሎ የተጻፈ መጻፍ ይሄ ነው ብሎ ነው ያደነቁት። አሁን በህይወት ያሉ ናቸው በአካል እንተዋወቃለን እኔ ጋር ቤታቸው ይሄርኩኝ ይዘይራቸዋለሁ እንጣጣፋለን። እንዲህ አይነት ሊቃሉ ኢትዮጵያዊ ማለት ነው ኢትዮጵያ ውስጥ ዓሊም የለም እንዴት ትላለህ? እንዲህ አይነት ሊቅ ያለበት ሀገር ላይ አረቦች በብርቅነት የሚመለከቷቸው ናቸው እኮ እንቁ ዓሊም ናቸው እኮ ሙፍቲው እኮ ነው። እንደዚህ አይነት ወደፊት መጻፍ የምትጽፍ ከሆነ አሳጥረህ እንዳትጽፍ እንደዚህ ጻፍ ነው ያላቸው ሼክ አብዱል አዚዝ አለ ሼክ ዛሬው የሳዑዲ ሙፍቲ ሼክ መሐመድ ሼክን ማለት ነው ሼክ መሐመድ አሊ አደም ብላችሁ ሙስጠላህ አልሐዲስ ታች የጻፈት ያልፊያ ተስዩጥ ሸርሐ አለ ሁለት ጁዝ። እንደገና የሼክ ሚናት ብያችሁ ቅድም የተከስኩላችሁ የኔ ሼክ ያልኳችሁ ታዋቂውን የነህው ኪታብ ሙግኒ ለቢብ የሚባለውን ከስድ ንባብ ወደ ግጥምነት ቀየሩት። ሼክ መሐመድ ሼክ ደግሞ ሸርሐ አደረጉት በሁለት ሙጀለድ። አጋጣሚ አሁንም እድሌ ሆኖ ለዚያ መግቢያ ጽፍ ያለሁኝ እኔ አብሮ ታትሞ በአለም ላይ እየተሸጠ ነው ያለው ወልሐምዱሊላህ አላ ዛሊክ። እና በዚህ ደረጃ ያሉ ዑለማዎች አሉ። ለምሳሌ ዶክተር ጀይላን እንደው ብንጠቅሳቸው በሐዲስ ዒልም ወደር የማይገኝላቸው ናቸው። ዶክተሬት የወሰዱበት ነው በሙስጠላህ አልሐዲስ እንደዚሁ በዒልም አርጃል በፊቅህ በነህው በማንኛውም በቃ ውድ የሆኑ ዓሊም ናቸው። እሳቸው የጻፉት የአቂዳ መጽሐፍ ማስተሬት የወሰዱበት የመዲና ዩኒቨርሲቲ አንዱ የአቂዳ መርጅዕ እሱ ነው። እሺ ዓሊም አይባልም እሺ ይሄ ማን ነው ዓሊም ታዲያ? የአቂዳ መሰላ ላይ የጀላንን ኪታብ ኡ የሚባል ከሆነ ሼኻችን ዓሊም ናቸው ቅናላቸው ማለት ነው። ከዚህ ውጪ የትኛውም ኢትዮጵያ ገጠራማ አካባቢ ብትሄዱ በፍቂህ የጻፉ አሉ፣ በነህው የጻፉ አሉ፣ በሐዲስ በበላጋ በአሩድ በየትኛውም የዕልም ዘርፍ ተጽፏል። እዚህ ሀገር ላይ ግን ምን ይደረጋል ዓሊም የለም የሚለው ስለ ዕልም የሚያውቅ ክፍል አይደለም። አዎ በቃ እንደሱ አይነት ሰው ብቻ ያለ የሚመስለው ክፍል ዓሊም የለም ያለውንም ደግሞ ሙብተዲዕ ነው አትቅሩበት አለ እናውቀዋለን። ለምንድን ነው ና በጭፍኑ እኔ ልምራህ ነው ይሄ። በጭፍኑ እኔ ልምራህ ማለት ደግሞ እስከ መቼ ድረስ ህዝብን ሊያታልል እንደሚችል ግልጽ ነው። ሳይንከሽፉል ግጣ جزاكم الله خيرا ليلو سلفي مالت من مالت نو سلفي تبلو مترات اندي كتايال كمرجا غار بيطاقسولن يلال
የስያሜ ጉዳይ እስጥላህ ነው እንጂ ነፍስ አይደለም እንታለት እስጥላህ ማለት ያው የጋራ ስምምነት ነው አግሪመንት ነው ልበለው መሰለኝ እኔ ይሄን ልጄን መሐመድ ብዬ ጠራዋለሁኝ ይላልው ያው መሐመድ ሆኖ ይቀራል ሁሴን ቢባል ኖሮ ይችል ነበር አቃጣሚ ግን መሐመድ ሆኖ አልበቃ ተስማምተናል በዚህ ቤተሰቡ ሌላውም ተከተለ ይሄ ሰለፊ ኢኽዋን የምትለው የሆነ አንድ ስብስብ ሲፈጠር ለዚህ ለስብስባችን አንድ ስያሜ እንስጠው ተብሎ ይደረጋል በርግጥ ሰለፊ የሚለውን ለየት የሚያደርገው ምንድነው ሰለፍ ማለት በቋንቋ ደረጃ من سبقك بالخير ብሎ ነው የሚያስቀምጡት የቋንቋ ሊቃውንቶች በመልካም ነገር የቀደመህ ሰው ሰለፍ ይባላል ሰለፍ የሚባሉት በዑለማዎች እስጥላህ ከሰሃባ ጀምሮ በተከታታይ የነበሩት የሶስቱ ክፍለ ዘመናት ሙስሊሞች ናቸው القرون الثلاثه المفضله ይባላል እነኚ ደግሞ ኸይረኛ ለመሆናቸው ነብዩ ሰለላሁ ዐለይሂ ወሰለም መስክረውላቸዋል خير القرون قرني ثم الذين يلونهم ከትውልድ ሁሉ በላጩ ታላቁ እኔ ጋር ያለው ትውልድ ነው አሉ ሰሃባ ማለት ነው ከዛ ቀጥሎ ያለው ነው ታቢዎች ከዛ ቀጥሎ ያለው ደግሞ አትባዑ ታቢዒን فلا ادري اذكر الرابعه ام لا الى الزكابيو አራተኛ ይጥቀሱ አላውቅም ይላል የሶሂሃይን ዘገባ ነው ቡኻሪ ሙስሊም ውስጥ ያለ ነው እነኚህ ሰለፍ ናቸው ማለት የቀደሙን ሰዎች ናቸው ሰበቁና بالايمان የነሱን ፈለግ የሚከተል ሰው ሰለፊ ይባላል እኔ ሰለፊ ነኝ ቢል ችግር የለውም ዑለማዎች ያሉት እንዲህ ብሎ መጠራት ይፈቀዳል ነው ያሉት የጁዙ አን የተሰማ ቢሰለፊ ኢብኑ ተይሚያም ፈታዋ ላይ ተክሰውታል እዚህም ፈታዋ ለጅነት ዳይማ አጠገበ ይገኛል ሌሎችም ዑለማዎች የተካከሱት ነገር እንዲህ መባሉ ችግር የለውም ቡድናዊነት አይደለም አሉ ግን በነገራችን ላይ ሊታሰብ የሚገባው የቡድን ስም ሆኖ ሲያበቃ በቃ ያንድ የሆነ የፓርቲ ስም ካደረጉት حرام ነው የሚሆነው ሰለፊ መባሉም ጭምር ማለት ነው ይሄን ደሞ ኢብኑ ዑሰይሚን شرف ال40 انه يا لاي نو ياسكمطوت سلفي يميبال يونه حزب كهونه ليلى حزب يتفطر مالنا اخواني يميبالهم حزب كهونه بارتي هونو سيابقا اني ابال يالهونه سو طلواللو اندي ولا عنا برا ميفطر كهونه تجبينت يلهم كن يسلفوچ منهج لمكتل الناسون فلق لمكتل الناس ينبروبتن يقران الناسنا اقوام لمارامد كهونه سلفي يميبالون شجر يلهم طرو نو كليلا ولملهيت نيالو تنشخ الالباني يميالو تهنونو نو بزي ملكو نو ميتكمطو ከብሪዎችና ኢኽዋኖች ከሰባሁለት ግሩፖች ውስጥ ይገባሉ ወይ አይገቡ ብሎ ነበሩ ዑለማዎች ለምሳሌ አሁን ለጅነት ዳኢማ ላይ እንደማይገቡ ተጽፏል ኢብኑ ባዝ ደግሞ በተደጋጋሚ አይገቡ ብሎ አቋም ነበራቸው ኢብኑ ባዝ ተመልሰው አቋማቸውን ቀይረው ይገባሉ የሚል ነገር አለ ይገባሉ ብሎ ወስነዋል እና እንዴት ነገር ነው ትንሽ ኢብኑ ባዝ ይገባሉ ያሉበትን እስካሁን አላየንም ሲወራ ብቻ ነው የሰማነው ابن عثيمين الصحوة الإسلامية يبالو مصافة شولاي بتدقاقامي تبليغو تشنم بتملك كتتنا قروال كفرقة المبتدع عاوز تيقبالو سايون هاي قبو مميلون ياسم ربت تملس عالم يبالو بواند موچاچن بكل سين نقر انتا معلم ما يتقن انفلق عالم كون على ينو يتملسو بطننا مبتدع عشنا جهالو بطن ايه دقمو ما لسا شو بتابك ايوانو يتدقفو بط ماسرجاچون انا يعلن مبتدع عشنا جهال البدعانا شو ከዛ በኋላ ያው ሆጃው ምን ግዜ ማስረጃ ነው እኛ ሊገዛን የሚገባው እንጂ የመሻይኽ ግዝፈት አይደለም ሰዎች አንድን ሰው በጣም ከሚበገባ ባላይ ትልቅ አድርጎችን ክላታቸውን ስላሳመኑት የሱን ቀውል መክነፍ ያቀታቸዋል ይሄ ነው ተዓሱብ የተባለው እንዴ አይነት ድረቅ ተዓሱብማ ሻፊዒና ሐነፊ ላይ ነበር ያ ሲቀር ግዜ ሌሎች ተለዋጭ ሰዎችን ማምጣት ከሆነ በጣም ስህተት ነው ማንንም ሰው ይናገር ማንንም ማስረጃው ነው የሚታየው በርግጥ ደግሞ እስካሁን ድረስ እኔ እንደማውቀው ይሄን አቋማቸውን የቀየሩበት አንድም ነገር የለም ሌላው አሁን የተለያዩ ያመረህ ሪዩነቶች እንዳሉት እናግራለን ከእናንተ ጋር ባመረካከት ከሚለዩ ሰዎች ጋር ምንም አይነት ውይይት እንዳላደረጋችሁ ይነገራል ለምንድን ነው እርሶስ አልፎ አልፎ ስሙት ይነሳል በተለያየ መድረክ ላይ ይኸዋን ተብሎ ይታማሉ ትክክለኛ አንዳንድ ነገርን ብናውቅ ትደርሱ የሚል ነው ወላሁ ውይይት አላደረክም ለሚለው እኔ ለውይይት ብሎ የመጣልኝ ሰው የለም እስካሁን ድረስ የሚያማኝ ብቻ ነው የማውቀው የሚያማኝን ደግሞ እንግዲህ ዛው የው መልካም አላህ ሲንቀርብ ነው ያይ እንደው እንጂ የዱንያ መድረክ አላገናኘንም ይሄ ግልጽ ሊሆን ይገባል ሁለተኛ አንተ ይኸዋን ለብሎ ነው ይኸዋን መሆኔን ስለራሴ አላውቅም ስለኔ ከኔ የበለጠ የሚያውቀው ደግሞ አላህ ብቻ ነው ከዛ ውጭ አውቃለሁ የሚል ሰው ካለ ገይብን አውቃለሁ ማለት ነው እኔ የምደግፈውም ማምነውም እስከዛሬ ስታማበትም ስባረረበትም ከምሰራበት ቦታ ራሱ ሲከሰስበትም የነበርኩት አለሱና ተብዬ ነው ወይም በእነሱ አባባል ወሃቢ ይሉኛል እኔ በተቻለኝ መጠን መቼም ቁርአኑና ሱና የሚያዘውን ለመከተል ነው የምታጣራውና የምለፈው አቋሜ ይሄ ነው ኢኽዋን የሚባለውን መጽሐፎችን አንብቤያለሁ ዛሬም ነገም ተልትም አነባለሁ
ይሄን ማንበብ ይሆን የሚያስብል ከሆነ ነኝ ማንበቡን አልተውም ያቋሜ ነው ማንንም ሰው ግንዛቤውን ለማጥፋት ምንንም ማንበብ ይከፋዋል የሁዳዎች ነሳራዎች ጻፏቸውንም ጭምር እናነባለን አልሚለል ወንሐል እናነባለን ይሄንን ዘግቶን ይሄ ሰው ማንንም ሊኖር አይችልም ደሙ አቋማችን አለሱና ነው ወሰነዘሉ አለሱና አለይሃ ነህያ ወአለይሃ ነሙት ኢንሻአላህ የኔ አቋም ይሄ ነው በግልጽ ልታወቅ የሚገባው ማለት ነው የኔ አቋም ማወቅ የሚጠቅማችሁ ከሆነ ያንድ ተራ ግለሰብ ነኝ ደረሳ ነኝ መስጂድ ውስጥ ያደኩ አሁን መስጂድ ውስጥ ያለሁ ነኝ ለምን ስለኔ ይሄን ያክል እንደምጨነቁ ራስ አይገባኝም ምን ሁኜ ነው ስልጣን ኖሮኝ አላቸግር ግባቢ ለሆነ ጆንበር ላይ ቁጭ ብዬ ማቃተን kitab ላቀራመጣለሁ ሰው ይመጣል ለምን መጣህ አለለው ፈልጋለሁ ይጠቅመኛል ብሎ መጣ ከፍያ አላመጣው መሄድ የፈለገ መሄድ ይችላል እኔ እኮ ቲፎዝ አልፈልግም እኔ ምን እንደሚያስጨንቃቸው ራስ አይገባኝም አቋሜን ከሆነ የፈለጉት انا اؤمن بما جاء في كتاب الله وسنه الرسول صلى الله عليه وسلم اجمالا وتفصيلا واعتقد ما يعتقده سلف هذه الامه واسال الله عز وجل ان يثبتني عليه حتى القاه ቀዩን ትምህርት በቁጥር 2 ካሴት ላይ ይከታተሉት።